ሸገር ካፌ ሸገር ካፌ ሸገር ካፌ እናስተናግድ አድማጮቻችን በሸገር ካፌ የዛሬው ውይይታችን በተከታታይ ሳምንታት ስለ ብሔራዊ ማንነት የተደረጉ ውይይቶች ተከታይ ነው። ትምርትና የብሔራዊ ማንነትን ግንባታ ስራ ይመለከታል የዛሬው ውይይት። የሀገራችንን ዘመናዊ ትምርት ስርዓትን ከዚህ ቀደም በኢትዮጵያ የዘመናት ታሪክ ተከታታይ ውይይቶች እንዲሁም በብርሃንና ሰላም ምሁራን ላይ በተደረጉ ውይይቶች ካለፍ ቀደም የተነሳ ቢሆንም በዛሬው ውይይት ይበልጥ አጽንኦት ሰጥተን ልንወያይበት በሸገር ካፌ ሁለት እንግዶች ጋብዘናል። ዶክተር ኤልሳቤጥ ወልደ ጊዮርጊስ ከአዲስ አበባ ዩኒቨርሲቲ መምህርና ተመራማሪ፣ ዶክተር ሽመልስ ቦንሳ ኒውዮርክ ስቶኒ ብሩክ ዩኒቨርሲቲ መምህርና ተመራማሪ ናቸው። ሁለታችሁም ስለመጣችሁ በጣም አመሰግናለሁ። ምን አመሰግናለን። ትምህርትና የዘመናዊ ማንነት ግንባታ ግንኙነታቸው ምንድነው? በዚህ ረገድስ የትምህርት አስተዋጽኦ ምንድነው? የሀገራችን የዘመናዊ ትምህርት ታሪክ ምን መሳይ ነበር? ለዚህ መንደርደሪያ ስጡበት። እሺ፣ እኔ ልጀምርና ሽመልስ ትቀጥላል። እንግዲህ በተከታታይ ሳምንታት ኔሽን እና ናሽናሊዝም የሚሉትን መርሆች ከሀገር አመለካከት ጋር እየተነጋገርን ያንን ግን ከሀገር አመለካከት ጋር የሚያዋህደው ማን ነው ካልን ፖለቲከኞችና ምሁራን መሆናቸውን ማወቅ ይኖርብናል። ፖለቲከኞች ሀሳቦቹን የምሁራኑን ሀሳብ ሊያስተገብሩ ሲሞክሩ፣ ምሁራኑ ደግሞ ሀሳቦቹ ምን መሆን እንዳለባቸው ምንድን ነው የሚያዋቅራቸው ብለው የሚያፈልቁ ይሆናሉ። እነኛ ሀሳቦች ደግሞ ምን ይባላሉ? ኢዲዮሎጂ ይባላል። የኢዲዮሎጂ እንግዲህ የማህበረሰብ ወይም የፖለቲካ ፍልስፍና ይሆንና የሚፈጠረው አብዛኛው ጊዜ በምሁራን ነው። ምሁራን ላይ የማተኩረው እንግዲህ ዘመናዊ ትምህርት የሚፈጥራቸው ስለሆኑ ነው እና የዘመናዊ ትምህርት ገበታ የሚፈጥራቸው ስለሆኑ ነው። ምሁር ስንል እንግዲህ እውቀት ላይ ምርምር ያደረገ ማለት ነው። ኖሌጅ ፕሮዳክሽን የምንለው ይሆንና ያ በፖለቲከኞች ይተገበራል። ፖለቲከኞች ደግሞ በሚመቻቸው አቅጣጫ ሊወስዱት ይችላሉ። ኢንተሌክቹዋል ወይም የምሁራኑ አመለካከት እንግዲህ በየጊዜው ይቀየራል ማለት ነው፣ ይተቻል። በተለይም ፖለቲከኛው መንገድ ሲሽት በምዕራቡ ሀገር ከተመለከትን ንግግር መድረኮች በየአቅጣጫው ይፈጠራሉ። አሁን ለምሳሌ የዶናልድ ትራምፕ መምጣት እርግጠኛ ነኝ አካደሚክ ህብረተሰቡ በጣም ብዙ የሚጨፍበት ነው። እንግዲህ አካሄዱን እየገና አዲስ ነው፣ ግን አካሄዱን እየተመለከተ ብዙ የሚጫፍበት ነው። ይሄ ማለት ደግሞ ፖለቲከኛውና ምሁሩ ግን ምንጊዜም ተከፋፈሉ ማለት አይደለም፣ ይትከፋፈላሉ ማለት አይደለም። ፖለቲከኛውም የምሁራን አባል መሆን ይችላል። ይሄ በተለይ በማርክሲስት ምሁራን በኩል ግልጽ ብሎ ይታያል። የእኛ ሀገርን ደግሞ መሰረታዊ ለውጥ አመጡ የምንለው ማርክሲስት ምሁራን ናቸው። እንግዲህ በ60ዎቹ የመጡ አይደለም ፖለቲከኞቹም እስከዛሬ ድረስ ያንን መርህ የተከተሉ በተወሰነ መልኩ የተከተሉ ናቸው፣ ከዚያ የፈለቁ ናቸው። እና እነኚህ ደግሞ ከትምህርት ገበታው ነው የወጡት። እነኚህ ምሁራን እነኚህ የማርክሲስት ምሁራን ካለሳን አይቀር ግራምሺ የሚባለውን ትልቅ የማርክሲስት ምሁር አንስተን ምሁር ላይ ያለውን አመለካከት መግለጽ ጥሩ ነው፣ ለዛሬ ንግግራችን ጥሩ ይሆናል ብዬ ስለማምን። ምሁር ይላል ግራምሺ፣ ግለሰቦችም ወይም ግሩፖች የሚኖሩበት መደብ የሚገልጹና የሚወክሉ ነው ይልና ምሁራንን ለሁለት ይከፋፍላል። አንዱን ኦርጋኒክ ኢንቴሌክቹዋል ይለውና ይህ አይነት ምሁር እንግዲህ ግራምሺ ማርክሲስት ነበር። ሰራተኛውን መደብ ወይም ወዛደሩን ፕሮሌታሪያን የሚባለውን የሚወክል ሆኖ የነበረውን የከበርቴ ምሁራን አደረጃጀትና አስተሳሰብ የሚቀናቀን ሲሆን የሰፊውን ሕዝብ ድምፅ በማንጸባረቅ በማርክሲስት አመለካከት እንግዲህ የወዛደሩን ድምፅ ፍትሐዊ የሆነ ድምፅ ብሎ ስለሚገምት የወዛደሩ ነጻነት ላይ ያተኮረውን ፓብሊክ ዶሜኑን በጥቅሉ ይወስዳል፣ በህዝብ ይታቀፋል ይለዋል። ሁለተኛው ምሁር የሚለው ትራዲሽናል ወይም ትውፊታዊ ምሁር ይለውና አንድን መደብ የሚወክል ይኸውም መደብ ከሰራተኛው መደብ የተገነጠለ ይሁንና ግን ትችትን፣ ሀቲትን፣ የሀሳብ ለውጥን ለማቅረብ የሚሞክር በአንዳንድ ጊዜያት ደግሞ ከራሱ መደብ ወጥቶ ሌላውንም ይወክላል ይላል። ከዚያ ምን ይላል ግራምሺ ከሽመልስ ጋር ስንነጋገር የነበረው ኦል ሜን አር ኢንቴሌክቹዋል ይላል። ሁሉ ሰው ምሁር ነው። በት ኖት ኦል ሜን ሃቭ ኢን ሶሳይቲ ዘ ፎርሜሽን ኦፍ ዘ ኢንቴሌክቹዋል። ነገር ግን ሰው ሁሉ በህብረተሰብ ውስጥ የምሁር ቅኝት ወይም አደረጃጀት የለውም። ምንጊዜም ቢሆን ከላይ በተቀመጠው የፖለቲካ አወቃቀር ሱፐር ስትራክቸር የሚለው ከዚያ ጋር ግንኙነት በመፍጠር
ህይወት ውስጥ የሚያጋጥመውን ወይም የሚካሄደውን ገጠመኝ ትርጉም ለመስጠት ሲሞክር ጥቂቱ ብቻ ነው የያናወቃቀር ሐሳብ ለመረዳት ወይም ለመበታተን የሚሞክረው ይላል። እንግዲህ የናሽናሊዝም ጉዳይ እንግዲህ ከዚያ አመለካከት ጋር ይያመዳል እንላል አይደል? ዛሬ ኔሽን ስንል ናሽናሊዝም ስንል ብሔራዊ ማንነት ስንል ለብዙዎቻችን ከላይ የወረደልን ሐሳብ እንጂ እኛ የተመካከርንበት ወይም እኛ ያመነጨነው ብዙዎቻችን ያመነጨነው አይደለም። በህይወታችን ውስጥ ግን ስለተጫነን ለማገናዘብን ሞክራለን። ይሄ ነገር ግን ብዙዎቻችን ምንድነው ብለን በትንትን አርገን ለመጠየቅ አንጠይቅም ብዙዎቻችን። እና እዚያ ላይ ሽሜ ብንነጋገር ጥሩ ነው አይደለም? ይሄ በተለይ ኔሽንና ናሽናሊዝም የሚለው ከመሁር ነው አይደለም የመነጨው? እሱ ላይ ትክክል ነው። በዛም ባልሽው ላይ ለመጨመር እንግዲህ ባለፈው ጊዜያት የደጋግመን የጠቀስናቸው በኔሽን ናሽናሊዝም በሚባሉ ጽንሰ ሐሳቦች ላይ ትንተና የሰጡ ፈረንጆች ነበሩ፣ የውጭ ሰዎች ነበሩና ሁሉም አንድ የሚያረጋቸው የሚያመሳስላቸው ነገር ምንድነው? የዚህን ትንተና ፈጣሪዎች የዚህን ፍልስፍና አመንጮች የተማሩ ሰዎች እንደሆነ ነው። ምሁራን የምንላቸው ወይም ኢንተሌክቹዋልስ የምንላቸው ነውና ኢንተሌክቹዋልስ ከስቴት ኔሽንስ ናሽናሊዝም መፈጠር ጋር የተገናኘ የተቆራኘ ህብረት አላቸው። ያንንም ህብረት እንግዲህ ይዘረዝሩታል። ከድሮ ጀምሮ ነው እንግዲህ እዚህ ላይ መዘርዘር ይቻላል። እያንዳንዱን ሰው መጥቀስ እንችላለን፣ ግን ያው መድገም እንዳይሆን ሁሉም የሚስማሙበት ነጥብ የተማረው መደብ ወይም ኢንተሌክቹዋል የምንለው መደብ ነው። በእርግጥ ኢንተሌክቹዋል የሚባለው በጣም ሰፊ ነው፣ ራሱ እኮ በጣም ስፋት አለው። እና ኢንተሌክቹዋል ለምሳሌ ብዙ ጊዜ በአካዳሚ ውስጥ የተወሰነ ማህበረሰብ አለ። ኢንተሌክቹዋል እንግዲህ ስኮላር ከምንለው በጣም ሰፋ ይላል። እና ያ መደብ ትንተናው ሰፊ ነው ሊሆን የሚችለው ብዬ አስባለሁ። እና በዚህ አሁን ለምሳሌ ቬበር የሚባለው የጀርመኑ ተንታኝ የመንግስት የቻይና መንግስት መፈጠር ሲያወራ ቁልፍ አድርጎ የሚያነሳቸው ምንድን ነው? የገዢው መደብ እንዳለ ሆኖ የቻይና ስቴት መፈጠር ከአንደኛ የተማረ መደብ ኤሩዳይት ወይም ሊተሬት የሆነ ማህበረሰብ መፈጠር፣ የጽሁፍ ባህል መፈጠር፣ ቢሮክራሲ መጀመር፣ ኢምፔሪያል ቢሮክራሲ የንጉሰ ነገስት ቢሮክራሲ መጀመርን ያነሳል። ኢቨን እንዳውም የጽሁፍ እንኳን ባህል በሌለባቸው ማህበረሰቦች ውስጥ ይሄ የምሁራን የሚባሉት መደቦች ክፍል በጣም ወሳኝነት አለ። ለምሳሌ ሃይማኖቱን ራሱ ለመምራት በጣም ውስብስብ ያለ ሃይማኖት ስርዓትን ሪችዋልን ለመምራት ምሁራን ያስፈልጋል። ንግዱን ለመመዝገብ ይሄ ታክስ አለ አይደለ፣ ለመመዝገብ የሚያስችል ቢሮክራሲ ያስፈልጋል። እና ምሁራን የዘመናዊ መንግስት የሚባለው የዘመናዊ ስቴት፣ ዘመናዊ ናሽናሊዝም፣ ሞደርን ናሽናሊዝም የሚባለው ሀሳብ በ18ኛ ክፍለ ዘመን ከመጀመሩም በፊት ቁልፍ ሚና ይጫወቱ እንደነበረ ነው። እና በእኛም ሀገር እንኳን ለምሳሌ ባለፈው ጊዜ በብራና ሰላም ስናወራ ስንጠቅሳቸው የነበረው አሁን የዘመናዊ ይሄ ናሽናሊዝም መጀመርን ከምን ጋር ያገናኙታል? አሁን ፈረንጆቹ እኛም ሀገር ይሰራል በተወሰነ ደረጃ። አንድ ይሄ ዘመናዊ ናሽናሊዝም ሲፈጠር የሚያስፈልገው አንዱ ትልቁ ነገር ምንድን ነው ይላል? በተወሰነ ደረጃ የባህል ለውጥ፣ መሰረታዊ የሆነ ፈንደመንታል የሆነ የባህል ለውጥ ወይም አንዳንድ ቦታ የባህል አብዮት መካሄድ አለበት ይላል። እና ያንን የባህል አብዮት ለማካሄድ የሚረዱ ነገሮች አሉ። አሁን ለምሳሌ ጽሁፍ መጻፍ፣ መጽሐፎች መታተም፣ በመጽሐፎች ላይ መወያየት። አሁን ብዙ ጊዜ ትዝ የሚለኝ ብራና ሰላም ነው። እና ብራና ሰላም ይታተማል፣ ንጉሱ ራሳቸው ስፖንሰር አድርገውት ማለት ነው። እና ይታተማል፣ በዛ ላይ ደግሞ ተመስርቶ ውይይት ይካሄዳል። ስለዚህ የእውቀት መፍጠር በመጽሐፍ በጋዜጣ መልክ ሊሆን ይችላል፣ ሊፍሌትስ ሊሆን ይችላል። በዛ መጀመር የዛ ይሄ ባህል አብዮት ማለት እንችላለን። እና አዲስ አበባ ውስጥ እንግዲህ ሲደረግ የነበረው በተወሰነ ደረጃ እኮ ራሱን የቻለ የባህል አብዮት እየተካሄደ ነበር። እና ከኢትዮጵያ ዘመናዊ መንግስት መምጣት፣ ዘመናዊ ማህበረሰብ መፈጠር፣ ለዛ መፈጠር ደግሞ የሚያገለግለው ይሄ ናሽናሊዝም ምንለው መፈጠር ከዚህ የባህል አብዮት ጋር የተገናኘ ነው። ሌላው ደግሞ አሁን ይሄ ሀበርማስ የሚባል ሰው አለ። እና ሀበርማስ ይላል ለዘመናዊ ናሽናሊዝም መፈጠር የሚያስፈልገው ይሄ ፐብሊክ ስፌር የሚባል አለ። አደባባይ እንግዲህ በግልጽ አይገልጸውም እንጂ አደባባይ፣ ለምሳሌ ቡና ቤቶች፣ ኮፊ ሀውስ፣ ሸገር ካፌ እንደዛ እንደማለት ነው። እና እነኚህ በደንበኛ ውይይት የሚካሄድባቸው ቦታዎች ናቸው። እና የእነኚህ መጀመር አሁን አዲስ አበባ ውስጥ እንግዲህ በብራና ሰላም ስናነብ አንዳንድ ቦታ ዜናዎቹ ራሳቸው ዜናዎቹ ቡና የሚጠጣባቸው፣ ዳንስ የሚካሄድባቸው፣ ሰዎች የሚገናኙባቸው ቦታዎች ሁሉ ይጠቅሳሉ። እና ልክ እንደዛ ነው እንግዲህ ብራና ሰላምም ልክ እንደ ኮፊ ሀውስ ያንን ሚና ይጫወት ነበር። ሀሳቦች ይመነጫሉ፣ ውይይት ይካሄድባቸዋል፣ ይሰራጫሉ። በእርግጥ ስርጭቱ ከአዲስ አበባ ብዙ ጊዜ አይወጣም ነበር። እና ለዛ ነው በእርግጥ የኢትዮጵያ ዘመናዊ ማንነት በሚፈጠርበት ጊዜ በጣም አዲስ አበባ ላይ ፎከስድ የሆነ አዲስ አበባ ላይ ያተኮረ ሆኖ የሚወጣው ለዛ ነው። በሽርሻዎቹ ደግሞ የወይ በረሃ የሽባት ገብረ እግዚአብሔር ወይ በረሃ
ፓብሊክ ስፊር ሆኖ ሊታይ ይችላል አይደለም እሱ እና ይሄ እንግዲህ የሚያሳየው ስቴት ዘመናዊ መንግስት ዘመናዊ ማንነት የናሽናሊዝም እንደለው ነገር ለመፍጠር እንደ ቁልፍ ሚና የሚጫወተው ይሄ የባህል መለወጥ የባህል አብዮትን በለው ለዛ ደግሞ ዋና አንቀሳቃሽ ግን አቅጣጫ የሚሰጠው ያንን የሚያስተባብረው ያንን የሚፈጥረው ደግሞ ምሁር በአብዛኛው ደግሞ ያሞር የሚፈጠረው እነዚህ ዘመናዊ ትምህርት ቤት በሚደናቸው ውስጥ ነው እና ኢትዮጵያም የዛ ስራ ተቋዳሽ ሆናለች በተለይ ደግሞ በ19ኛ ክፍለ ዘመን መጀመሪያ በ20ኛ ክፍለ ዘመን መጀመሪያ ላይ ማለት ነው። ልክ ነው። እና ይሄ ግራምሺ እንግዲህ ቅድም አንተም ገልጸዋል ፓወር ማሽን አመታል ይሄ የምናነሳው ምሁር እንግዲህ በአብዛኛው በኋላ የመጣው እንግዲህ ከብርሃንና ሰላም በኋላ የመጣው የሚከራከረው የሚጽፈው በዘመናዊ ትምህርት ገበታ ላይ ነው። ይሄ ማንኛውም ምሁር ነው በእኛ ሀገር ደግሞ ዩኒቨርሲቲ ከተመሰረተ በኋላ ነው እሱን በኋላ እንደመለሽበታለን። ግን ለምሳሌ ግራምሺ ምን ይል ነበር? ትምርት የስቴቱ ወይም የመንግስት ትልቁ ገጽታው ነው ይላል። ይሄ ትምርት የሚለው እሱ ግን ያው ከወጃደሩ አብዮት ጋር የተያያዘ ስለሆነ ኤቲካል ስቴት ወይም በግብረ ገብ የተሞላ መንግስት ወይም ብዙሃንን የሚያንጸባርቅ ነው ይላል። ይሄ ትምርትና መንግስት አንድ ናቸው እንደማለት ነው። ትምርትን እንግዲህ የህዝብ ጥቅም ወይ ፓብሊክ ጉድ ይላል እንደሱ ያየዋል ማለት ነው። እንግዲህ የዘመናዊ ትምህርት በምዕራቡ ዓለም ግራምሺ ባለው መልኩም አልሄደም። ኦርጋኒክ ኢንተሌክቹዋል ያላቸውም በየጊዜው ቢመጡም አሁንም ይመጣሉ እንደሱ አይነት ምሁራን። ግን እሱ ባለው መንገድ ወጃደሩ መንግስትንም አልጨበጠም እና የሸፊውን የማሰማቱ ነገር ውሃ በልቶት ቀረ ሊባል ይችላል። እንግዲህ ወይም ገና ወደፊት ይመጣል ሊመጣ ይችላል። ልክ ነው፣ ልክ ነው። እንግዲህ በምዕራቡ የዘመናዊ ትምህርት ኦርጋኒኩም ትውፊታዊም አለ እና የሀሳብ ማፍለቂያውና ዋና ምንጭ እንግዲህ ይሄ ኦርጋኒኩም ትውፊታዊም ያለበት የዘመናዊ ትምህርት መዋቅር ነው። እዚህ ላይ መግለጫ የሚያስፈልገው ደግሞ ምዕራብ ባልሆኑ ሀገሮች ግሎባል ሳውስ የሚባለው በዚህ ፕሮግራም በተደጋጋሚ ያመጣ ነው ኮሎኒያል ኤጁኬሽን ወይም ቅኝ አገዛዝ ያመጣውን የትምህርት መድረክ በሸፊው በመተቸት የደቡብን የዓለም ሕዝብ ያላካተተውን የምዕራቡ ዓለም ብቻ ላይ በተወሰነ የተገነባን የትምህርት መድረክ በመተቸት ያለፉት 30 ዓመታት እንበል ብዙ አይነት ትችቶች የቅኝ አገዛዝ የመሰረቱ ነው የትምህርት አሰጣጥ የሚቀናቀኑ በርከት ያሉ ክህሎቶች ፈልቀዋል። ለምሳሌ ፖስት ኮሎኒያል ስታዲስ፣ ካልቸራል ስታዲስ ወዘተ የሚባሉት እዛ ላይ ትሽም የተጨምረበት ሰፊ አርስት ነው። እና ይሄ ቅድም ያልሽው ነገር አለ ምንድን ነው? ብዙ ጊዜ እነኛ ሀሳቦች አሉ አይደለም፣ ስለ መንግስት ኔሽን ናሽናሊዝም የምንላቸው ሀሳቦች እነኚህ ኢንተሌክቹዋልስ የምንላቸው የሚፈጥሯቸው ናቸው። እነኚህ እንግዲህ ኢንተሌክቹዋልስ የምንላቸው የጋዜጠኛ፣ የኖቨሊስት፣ የደራሲያን፣ የስነ ጽሁፍ በተለይ ሊትሬቸር ሰዎች፣ የስነ ጽሁፍ ሰዎች ቁልፍ ሚና ነው የሚጫወቱት የሀገርን ሀሳብ ምናብ በመፍጠር ስራ ውስጥ ማለት ነው። ግን እንደገና ደግሞ አርክቴክቶች አሉ። ለምሳሌ አርክቴክቶች ቁልፍ ሚና ይጫወታሉ። እኔ እንዳውም ብዙ ጊዜ ኢንትረስት ያደርገኛል ይሄ እርበን የከተማ ጥናት ላይ ስለሆነ እና በስነ ጽሁፍ ብቻ ሳይሆን በቋንቋ ጥናት ላይ ያሉ ሰዎች፣ ፎክሎሪስቶች፣ አርቲስቶች፣ ፊሎሎጂ ሰዎች፣ የግራመር ሰዎች እነዚህ ሁሉ ቁልፍ ሚና የሚጫወቱ ኢንተሌክቹዋልስ ናቸው። በተለይ ደግሞ የካልቸራል ኢንተሌክቹዋልስ እና እነሱ እንግዲህ ያንን ሀሳብ በሚፈጥሩበት ጊዜ ብዙ ጊዜ የሚያስወጧቸው ማህበረሰቦች የሚያስወጧቸው ክፍሎችም ይኖራሉ። ክሪቲሳይዝም ይወቀሳሉ። እነሱ የሚጭኗቸው ሀሳቦች አሉ ቅድም እንዳልሽው እና ከላይ የሚጫን ከላይ የሚወርድ ነገር ነው እና ያ ኢንተሌክቹዋል የምንላቸው ሲፈጥሩ በራሳቸው ምናብ ነው እንግዲህ የሚቀርጹት መንግስትን፣ ኔሽንን፣ ናሽናሊዝምን እና ያ በእነሱ ምናብ የሚፈጠረው ሀሳብ የኔሽን የስቴት ወይም የናሽናሊዝም ሀሳብ ብዙ ጊዜ ደግሞ ፈተና ሲገጥሞ እናያለን። የሚወገዱ የሚያስወጣቸው ሰዎች ወይም ማህበረሰቦች ወይም ሀሳቦች ወይም ባህሎች ወይ ታሪኮች ስላሉ ነው። ለምሳሌ ቅድም ተናግረን ጀምረን ነበር ይሄ ብዙ ጊዜ አሁን ኢንተሌክቹዋል ብለን ስናወራ ምሁራን ብለን ስናወራ በዘመናዊ ትምህርት ውስጥ ያለፈውን ምሁራን ነው እና በእነሱ ምናብ የተፈጠረውን ሀሳብ ነው እያወራን ያለ ነው። ግን ከእነሱ ውጭ ያለው ደግሞ ቅድም ትውፊታ የሚለው ግራምሺ የጣሊያን ኢንተሌክቹዋል፣ ማርክሲስት ኢንተሌክቹዋል፣ ይሄ ኢንዲጅነስ የባህላዊ እንበላች እንግዲህ የተሻለ አማራጭ ስለሌለ ባህላዊ እንበላች ምን ማለት እንደሆነ አላውቅም። ባህላዊ ወይም ትራዲሽናል ወይም ኢንዲጂነስ ይባላል። አገር በቀል ይሻላል። እነኛ አገር በቀል ኢንተሌክቹዋልስ ምሁራኖች በተለያየ ሙያ ላይ ያሉ ካልቸርን፣ ባህልን በመፍጠር በሃይማኖት ውስጥ ሃይማኖትን በመምራት ላይ ያሉ እነሱ የሉበትም ብዙ ጊዜ። እንዲሁም ብዙ ጊዜ ግጭት ይኖራል በእነኚህ በዘመናዊ ትምህርት በተማረ ኢንተሌክቹዋል እና የሀገር በቀል በሆነ ኢንተሌክቹዋል ማለት ግጭት ይኖራል። አንዳንዴ ይሄ ገበሬውን የሚወክሉ እውቀቶች የማያጠቃልል የኢንተሌክቹዋል ሀሳብ ነው። ስቴቱ ወይም ኔሽኑ ወይም ናሽናሊዝሙ የሚዋቀርበት ሀሳብ የገበሬውን
ጥያቄ ወይም የገበሬውን ሐሳብ ወይም ባህል ወይም ታሪክ ይዞ የሚነሳም አይደለም። ስለዚህ በእነሱም በኩል ቴንሽን ግጭት ይኖራል። እንደውም ብዙ ጊዜ የክላስን ጉዳይ በተነሳ ግራምሺ ኦርጋኒክ ኢንተሌክቹዋል የሚለው የነኝን ሰዎች ነው፣ ከነኝ የሚመነጨው ነው ትኩረት የሚሰጠው። ወጣቶች ደግሞ አላለ ከዋናው ሞራኑ ዋና አስፈላጊ ነው፣ ህጋዊ ነው፣ ትክክል ነው ከሚሉት የሀሳብ የመንግስት ወይም የኔሽን ሀሳብ ወጣ ያለ ሀሳብ ያላቸውም አሉ። ለምሳሌ ወጣቶች የሰብ ካልቸር የምንለው አለ አይደለ? ይህ ዶሚናንት ከሆነው ገዢ ከሆነው ሀሳብ ወጣ የሚለው የወጣት በዛ ውስጥ አይጠቃለልም። ስለዚህ ይቃውማል። ይሄ እናንተ የፈጠራችሁት ምናብ የመንግስት ወይም የሀገር የማንነት ምናብ እኔና አይወክለኝም የለውበትም ይላል። ሴቶች ለምሳሌ ምናልባት በዛ ጉዳይ ላይ ልሳት እናገርበት ይሆናል። ሴቶችን ብዙ ጊዜ ያ ምናብ የወንዶች ናቸው እና ሲምብላይዝ የሚያደርገው ወንዱን ነው። ናሽናሊዝም ስንል ኔሽን ስንል ጾታ አለው እና ብዙ ጊዜ እንደ ወንድ ነው። ኔሽን እኮ ወንድ መሆኑ ነው። ግን እናት ኢትዮጵያ ይባላል፣ ሲምቦሊካሊ ይቀርባል እንጂ የዛ ገዢ ሀሳብ ፈጣሪው ብዙ ጊዜ ማስኩሊን ናቸው። ማስኩሊኒስት ነው እና ሴቶች የሉበትም። የተወገዱ የሃይማኖት ክፍሎች ይኖራሉ እና እነኚህ ሁሉ ክሪቲሳይዝ ያደርጉታል ወይም ይወቅሱታል። ዋናውን ገዢ ተብሎ የሚነሳውን ምናብ ማለት ነው። ልክ ማንበብና መጻፍ ነው እንግዲህ አይደለ? ዋና መሰረታዊ የሆነው ነገር በዚህ ውስጥ ቁልቁልፍ ነገር የሚለየው ምናልባት እሱ ይሆናል። እንዳውም እሱን ስታነሺ በማንበብና በመጽሐፍ ውስጥ ያልሆነውን አብዛኛውን ህብረተሰቡ ሊያስወጣዋል ማለት ነው። በተለይ ኦራል የሆነውን አሁን የአፍሪካ ናሽናሊዝም ሲወራ አብዛኛው የአፍሪካ ማህበረሰብ ኦራል የቋንቋ የጽሁፍ ባህል ሳይኖረው የሚኑ ግን ሌላ አይነት በቃል የሚተላለፍ ታሪክ ያለው ህዝብ ነው እና እነኚህ በጽሁፍ ካልቸር ባህል ላይ ተመስርቶ የሚፈጠሩ ምናቦች፣ ሞራዊ ምናቦች ብዙ ጊዜ ያንን ህብረተሰቡ አይወክሉትም። ስለዚህ እነሱን ያስወጣቸዋል ማለት ነው። ልክ ነህ። ግን ሽሜ ጥሩ ነጥብ አመጣ። አሁን እኔም ቅድም ሲገልጽ መተንተን ነበረ የዘመናዊ ምሁር ስንል በእኛ ሀገር ለምሳሌ ምሁር ስንል ከዘመናዊ ትምህርት መድረክ ነው የመነጨው አይነት ነገር አመለካከት የሸነጀርኩ መሰለኝ። ለምንድን ነው ይሁን የሸነጀርኩት? አንደኛ ይሄ ዘመናዊ ኔሽን፣ ዘመናዊ ናሽናሊዝም፣ ይሄ አሁን የመጡት ምርሆች የተገለበጡት ከአውሮፓዊ ስለሆነ ያ ደግሞ የተተቸበት የፈለቀበት በዘመናዊ ትምህርት መድረክ ስለሆነ እንጂ ስለ ሀገር ስለ ኔሽን የሚለው የእኛ ሀገር ምሁር እኮ ጥንት የነበረ ምሁር ነው አይደለም? ስለ ሀገር አላሰበም ነበር ማለት አይደለም አይደለም? ስለ ናሽናሊዝም አላሰበም ነበር ማለት አይደለም? እነኚህ ግን አዳዲስ መዋቅሮች፣ አዳዲስ ዘመናዊ መዋቅሮች በዘመናዊ ትምህርት መድረክ ውስጥ ነው ብዙ የመጡት ያለፉት ለማለት ነው። እና እሱን ጥሩ ነጥብ አመጣ እና እሱን ለማምጣት ነበር እንግዲህ ይሄንን ቅድም የነገረን ከዚህ ከትምህርት ከመድረክ ውስጥ የወጡ ያልተዋቀሩ ኔሽን ቢልዲንግ ውስጥ ናሽናሊዝም ውስጥ ግሩፖች አሉ ወይም ያልተጨመሩ ቡድኖች አሉ። እና እነኚህ አሁን ይሄ ቅድም የገለጽኳቸው ክህሎቶች ፖስት ኮሎኒያል ስታዲስ፣ ካልቸራል ስታዲስ ወዘተ የሚባሉት ይሄንን የሚያጠቃልሉ ናቸው አይደለም? እነኚህ ክህሎቶች ደግሞ ባለፉት 30 ዓመታት በሰፊው ግሎባል ሳውት በምንለው በሰፊው ወጥተዋል። በቃ አሁንም ድረስ እየወጡ ነው በተለያየ መንገድ። እሱ እንዳውም ይሄ እነኚህ ካልቸራል ቲዮሪ ፖስት ኮሎኒያል ቲዮሪ ስቴት እዚያ ላይ ምንድን ነው ይሄ የምዕራቡ እንግዲህ በዓለም ላይ አንድ ትልቁ ትግል የሚካሄደው የሚመስለኝ በሀብት ላይ ወይም በስልጣን ላይ ካለው ፉክክር በተጨማሪ ይሄ እውቀትን በማምረት ላይ ያለው ትልቅ ክፍፍል አለ። በተለይ በሰሜኑና በደቡቡ የዓለም ክፍል ማለት ነው። እና ሰሜኑ እንግዲህ ወይም ግሎባል ሳውዝ ኖርዝ የምንለው እውቀትን ያመርታል፣ ሌሎቻችን ከግሎባል ሳውዝ ያለነው ደግሞ ተቀባይ ኮንሱመርስ ሆነን እንደዚህ አይነት ክፍፍል የስራ ክፍፍል አለ አይደለም? ይሄ ዲቪዥን ኦፍ ሌበር አይነት ያለ ይመስላል። እና እንዳውም እነኚህ የግሎባል ሳውዝ ኢንተሌክቹዋልስ ምሁራኖች የሚሉት በሁለት መንገድ የሚመጡ ይመስለኛል። አንደኛው ይህን የምዕራቡን በጣም ገዢ የሆነ ወይም በተወሰነ እንደገና ደግሞ አፋኝ የሆነ የእውቀት ስርዓት እንዴት ነው የምንጋፈጠው ነው። አንዳንዶቹ እዛ ውስጥ ሆነን መታገል አለብን ማለት ምንድን ነው፣ እዛ ውስጥ ነው የምንማረው። ብዙዎቻችን ያው ምዕራቡ ዓለም ውስጥ ተምረናል፣ በምዕራቡ ቲዮሪ ውስጥ ነው እንግዲህ ተጠምቀን የወጣ ነው። እና ግን በዛም ውስጥ ብናልፍ ብንጠመቅም በእነሱ ብንማርም ያንን እነሱ ያስተማሩንን መልሰን በእነሱ ላይ እነሱን ክሪቲሳይዝ ለማድረግ እነሱን ለመውቀስ የእነሱን ስርዓት ለመቃወምም እንችላለን የሚላል እና በዛ ውስጥ ማለፍ የሚቻል ነው የሚለው አሉ። አሁን ለምሳሌ አንዳንዶቹ ፖስት ኮሎኒያል ቲዮሪ ወይም ካልቸራል ቲዮሪ፣ ሌሎቹ ግን ምንድን ነው ይሄ በተለይ አፍሮሴንትሪክ የሚባሉት እዛ ውስጥ መግባት የለብን፣ የምዕራቡ ኤፒስቴም የእውቀት ስርዓት ውስጥ መግባት የለብን፣ ከገባን እንዋጣለን፣ ማንነታችን እናጣለን። ከዛ ይልቅ የሚሻለው ምንድን ነው ወደ ራሳችን ተመልሰን ከምዕራቡ የእውቀት ስርዓት ውስጥ ወጥተን ወደ ራሳችን ሀገር በቀል እውቀት ተመልሰን
መጋፈጥ እንችላለን፣ በተሻለ መንገድ መቋቋም እንችላለን የምዕራቡን ተጽዕኖ የሚል ነገር አለ። እና አንዳንድ ጊዜ እነ ፖስት ኮሎኒያል ቲዮሪ ካልቸራል ቲዮሪም ብዙ የራሳቸው አድቫንቴጅ ቢሆኑም በተወሰነ ደረጃ ደግሞ ኮምፕሮማይስድ ሆነዋል። ማለት በዛው ስትሬ ያለፉ ሰዎች ናቸው የፈጠሯቸው እነዚህ ነገሮች። እና ብዙዎቹም ትግሉን እንኳን የሚያካሄዱት ከዛው ሀገር ውስጥ ሆነው ነው፣ ከምዕራቡ ዩኒቨርሲቲ ውስጥ ሆነው ነው። ልክ ነው። ኤድዋርድ ሳይል ብት ትልልቆች ኢንተሌክቸስ እነ ማምዳኔም ቢባል እዛው ኮሎምቢያ እያስተማረ ዩጋንዳ። እና አንዳንድ ጊዜ መመለሱም ራሱ ጥቅም እኮ አለው። ወደዚህ ወደ ሀገር በቀሉ እውቀት ብቻ ሳይሆን ወደ ሀገር በቀሉ እውቀት ወደ ፈጠረበት ቦታ መመለስ ጥቅም የራሱ ጥቅም አለው። ከህብረተሰቡ ጋር ይገናኛል፣ የህብረተሰቡን ችግር ያያል፣ ይጋራል፣ ይኖረዋል። እና በዛ ላይ የተመሰረተ እውቀት ነው የሚያስፈልገው። እና ያም ችግር አለ። እኔ እንኳን ያመጣሁት እነኚህ ክህሎቶች ላለፉት 30 ዓመታት ተከራከሩበት ምዕራብ ያልሆኑ ሰዎች ብዬ ያመጣሁት እኛ ሀገር መድረክ ውስጥ ደግሞ ምንም ቦታ እንደሌላቸው ለማሳየት ነው። አይደለም በምንም አይነት መልኩ ዘመናዊ ትምህርት ስንቀበል ዘመናዊ ትምህርት በኋላ በደንብ እንተነትነዋለን፣ ግን ዘመናዊ ትምህርትን እንዳለን የተቀበል ነው። ትችቱንም ምኑንም አላያያዥ ነውም፣ በሰፊው አላያያዥ ነውም ለማለት ነው። ከዚህ በፊት ብርሃንና ሰላም ንግግር ላይ ገልጬው ነበር። ለምሳሌ የኢትዮጵያ ጥናትና ምርምር ተቋም ማኑስክሪፕቶች በደብተራዎች ሳይሆኑ የሚጠኑት ወይ በእኛ ሀገር ምሁራን ሳይሆኑ የሚጠኑት በፈረንጁ ነው የሚጠኑት። እና ይሄ አሻሻቢ ነው አይደል? እንደሱ አይነት ነገሮችን ለማምጣት ነው። በኋላ በደንብ እንመጣበታለን። ለማንኛውም እንግዲህ ቅድም ግራምሺ ያለውን ትምህርትን አየ ፓብሊክ ጉድ ወይም ህዝብ የተቀበለው ካልን በእኛ አይነት አወቃቀር ትምህርት ተጀመረ በዚህ መንገድ ታየ ብንል ከጅመና አወቃቀርም ጋር አብሮ የተመሰረተ ነው ብንል በተለይም ከፍተኛ ትምህርት አንዱ ትልቁ የጅመና መሰረት ነበር ብንል በ1950 ለምሳሌ የተመሰረተው ዩኒቨርሲቲ ኮሌጅ፣ በኋላ ኃይለስላሴ ዩኒቨርሲቲ፣ አሁን ደግሞ አዲስ አበባ ዩኒቨርሲቲ የዚህ መለኪያ ነበር ብንል መሰረቱ እንዴት ነበር ብሎ መጠየቅ ተገቢ ነው አይደለም? እንዴት እንደተመሰረተ እንደ ትንሽ ከኢትዮጵያ ነው ብጀርበር እና ሲልቪያ ፓንክርስት ከጫፈችው ትንሽ አንዴ ብጀረጅር ጥሩ ነው። ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የመጀመሪያው ቻንስለር የሆኑና ዩኒቨርሲቲ ኮሌጅ ይከፈታል። ከተመሰረተ 3 ዓመት በኋላ በነጋሪት ጋዜጣ 1954 እንደ አውሮፓ አቆጣጠር ማለት ነው ንጉሠ ነገሥታዊ ቻርተሩ ይነገራል። ሲመሰረት 150 ተማሪዎች ነበሩት። በቦርድ አደረጃጀት ይመሰረታል። ከቦርዱ አባላት ለምሳሌ ብላታ መርሻ ጆን ወልደ ቂርቆስ የፍርድ ሚኒስትር፣ ልጅ ሚካኤል እምሩ በጦር ኃይሎች ሚኒስትር ምክትል ሚኒስትር የነበሩ፣ ደጃማ ዘውዴ ገብረስላሴ የአዲስ አበባ ከተማ ከንቲባ፣ አቶ ከበደ ሚካኤል የትምህርት ሚኒስትር፣ አቶ ከተማ ይፍሩ የውጭ ጉዳይ በዛ ጊዜ ምክትል ሚኒስትር እና ከዚያ የመጀመሪያው ፕሬዚደንት ዶክተር ሉሲየን ማልት የሚባል ከሞንትሪያል ጀዝዊት ነው ብለህ ነበር አይደል? እና ሚስተር ኤድዋርድ ሹቦ የፕሬዚደንቱ ነበር። ሚስተር ኤድዋርድ ትሩዶ የቦስተን ኮሌጅ ምሩቅ የአርት ፋኩልቲ ዲንና የማታ ትምህርት ዲሬክተር፣ ዶክተር ፎርቴ የሚባል ከሞንትሪያል የሳይንስ ፋኩልቲ ዲን፣ ሚስተር ቤላርድ የሚባል ከፎርዳም ዩኒቨርሲቲ ኒውዮርክ ምሩቅ የነበረ የተማሪዎች ዲን ከፖላንድ፣ ሚስተር ጆርጅ የህግ ፋኩልቲ ዲን፣ ዶክተር ናልተር የሚባል ከኮሎምቢያ ዩኒቨርሲቲ ምሩቅ የአስተማሪዎች ስልጠና ኃላፊ፣ አስተዳዳሪዎች ደግሞ ሚስ ስታንሊ የሚባሉ ሬጅስትራር፣ ስታኒስሎ ኦናስኪ ከሞንትሪያል የሙዚየም ኩሬተር፣ አንድ አበሻ እንግዲህ የነበሩት አቶ ኃይሌ ታየ ላይብረሪያን ነበሩ። በ1957 እና 58 እንደ አውሮፓ አቆጣጠር ወደ 265 ተማሪዎች ነበሩ። 215ቱ አዳሪ ነበሩ፣ 25ቱ ሴት ነበሩ። እና ለምሳሌ አስተማሪዎች በአርት ፋክልቲ ካርል በረንቲሴ የሚባል ታሪክ፣ ሚሲስ ካንቲን የምትባል ሆም ኢኮኖሚክ። እንግዲህ ይሄ እንትኑን አወቃቀሩን በፈረንጆች እንደተዋቀረ ላሳየን፣ ቶማስ ዳውንስ ኢንግሊሽ፣ ስታኒስሎ አናደር ፖሊሽ ኢኮኖሚክ በደንብ መናገር አልችልም ስሙን፣ ኤስፒ ሀተን የሚባል እንግሊዝኛ ስነ ጽሁፍ፣ ሚሼል ሆርዲ ፍሬንች፣ ፍሬድሪክ ጄሪ የሚባል ቡክ ኪፒንግ፣ እንዲህ እያለ ይቀጥላል። ሁሉም ፈረንጆች ናቸው። ከዚያ ከሪኩለሙ የመጀመሪያው ዓመት ቡክ ኪፒንግ፣ ኢኮኖሚክ፣ ኢንግሊሽ ምናምን ይላል። ከዚያ ሴከንዲየር እንደገና የሮም ታሪክ፣ የመካከለኛው ምስራቅ ታሪክ፣ ሶስተኛ ዓመት እንደገና የፖለቲካል ቲዮሪ፣ ኤቲክስ፣ ላቲን፣ አራተኛ ዓመት ፍልስፍና፣ ምዕራቡ ፍልስፍና። ከዚያ የአፍሪካ ሂስትሪ በ20ኛው ሴንቸሪ አራተኛ ዓመት ላይ በሪቸርድ ፓንክሪስት። ከዚያ በኤጁኬሽን ፋክልቲ ኮመን ኮርስ ሁሉም ሰው የሚሰጠው አማርኛል። ይሄ ኮርስ ብቻ ነው እንግዲህ ኢትዮጵያዊ ነገር ያለበት። እርግጥ ለአንዳንድ ታሪክ ኮርሶች ውስጥ የጥንት ታሪክ ተብሎ ለምሳሌ አንተ ታውቂ ይሆናል ሽመልሽ፣ የመካከለኛው ምስራቅ ሜሮዌ ምናምን። ለነገሩ የአሁንም የሃይስኩል ታሪክ እንደሱ ነው የሚያስቀምጠው ኢትዮጵያን ታሪክ፣ የመካከለኛው ምስራቅ ሜሮዌ፣ ኩሽ ልና አክሱም ይላል እንጂ ኢትዮጵያን ገንጥሎ ያወጣል። እና ለብቻው የሆነ የኢትዮጵያ ኮርስ እንግዲህ አማርኛ ብቻ ነበር።
ሁለት ወጣት ኢትዮጵያ ነበሩ ትላለች። አማርኛውን የሚያስተምሩት ሂልቪያ ፓንከርስ እንደሹም ደብተራ መንግስቱ ለማና አቶ ሚሊዮን ነቅነቅ። አቶ ሚሊዮን ድግሪያቸውን በእንግሊዝ ሀገር ሲያገኙ ትላለች። ደብተራ መንግስቱ ግን ከቤተ ክርስቲያን ትምህርት የመጡ ናቸው ትላለች። እና ሂልበሹ የአማርኛ ቋንቋ ለዘመናዊ ኢትዮጵያ ያለው ሚና የአማርኛ ሸዋሽ፣ የአማርኛ ትምህርት አሰጣጥ ችግርና የአማርኛ ስነ ጽሁፍ ይላል። ይሄ የዘመናዊ ትምህርት አነሳሽ እንግዲህ በሞላ ጎደል በፈረንጅኛ ተመክሮ እውቀት ይቀኛል፣ ይመሰረታል። የብዙዎቹ ምሁራን ትችት በኋላ እንመጣበታለን፣ ግን እሱ ላይ ትንሽ ብንነጋገርበት እነሳሱ በጣም በአንድ በኩል ቀዳማዊ ኃይለ ሥላሴ መንግስት ይህ ዘመናዊ የሚባለውን የትምህርት ስርዓት በሚመሰረትበት ጊዜ ከጣሊያን መውጣት በኋላ ያለው ዘመን ማለት ነው። የአራት ዓመት የአምስት ዓመት ጥፋት ከተካሄደ በኋላ ማለት ነው። እና በአብዛኛው ደግሞ ምሁር የነበረው ክፍል የኢትዮጵያ ምሁርን ክፍል በጣሊያን ፋሽስት መሪዎች እየታደነ የጠፋበት ዘመን ነው። እና እንዳውም ከጠላት በፊት እና ከጠላት መግባት በፊት እና ከጠላት መግባት በኋላ ባለው የኢትዮጵያ የሞራን ታሪክ መሃል ይሄ ክፍተት ተፈጥሯል። ምክንያቱም ተገለዋል። ብዙዎች እኮ እየተፈለጉ እየታደሉ ሲገደሉ የነበሩ የተማረው መደብ ነው። እና ንጉሠ ነገሥት ወደ ኢትዮጵያ ሲመለሱ ሰው አልነበረም። ይህንን የተማረ ህብረተሰብ ይዘው እንደገና የሀገር መገንባት ስራ ለመስራት ምንም ሁኔታ አልነበረም፣ አልተመቻችላቸውም። ስለዚህ በሁለት መንገድ እንግዲህ አንደኛው የምዕራቡን ሰዎች መጠቀም ነበረባቸው፣ በተለይ ደግሞ የአሜሪካን ካኔዲየን እንግሊዞቹ መጠቀም ነበረባቸው። ስለዚህ የአማራጭ ማጣት የፈጠረው ነገር ነው። በተለይ ደግሞ በጣሊያን ወረራ ምክንያት የተካሄደው ምሁራንን የመጨፍጨፍ ስራ ያመጣው ችግር ነበረ። ከዛ የዛ ደግሞ ውጤቱ ምንድን ነው? በእነኝህ ፈረንጆች ላይ ለተወሰነ ዓመትም ቢሆን ጥገኛ መሆን ያመጣው ነገር ከሪክለሙ ሲቀረጽ በአብዛኛው የምዕራቡን ከሪክለም ይዞ እንዲሄን የተደረገው እና የኢትዮጵያ ታሪክ እንዳልሽው የኢትዮጵያ ታሪክ እንኳን ራሱን ችሎ አልወጣም። እንደ አንድ ጥገኛ ነገር ትንሽ ነገር የመካከለኛው ክፍለ ዘመን ታሪክ በሚል በዛ ውስጥ ነበር ሲታለፍ የነበረው እና ይህን ሁሉ ጊዜ እንግዲህ ስናወራ ስንወያ የነበረው ነገር ስለ ሀገር ግንባታ እንደገና ደግሞ ታሪክ ስላለ የሀገር ግንባታ ነው አይደል ያወራ ነው እና ለታሪክ እንኳን የተሰጠው ቦታ በጣም አነስተኛ ነበር ማለት ነው። እዚህ በአንድ በኩል አማራጭ ጠፍቶ ሊሆን ይችላል ይባላል፣ በሌላ በኩል ግን የኢትዮጵያን ታሪክ ሊያስተምር የሚችል ሰው ምናልባት በዛ ሰዓት የለም ማለት አይቻልም። ግን እንደዚህ ናሽናል ሂስትሪ የሚባል ነገር አልተመረተም ማለት ናሽናል ሂስትሪ ማለት ምንድን ነው? ሁሉንም የሚያቅፍ ለመላ ሀገሪቷ ተማሪዎች ሊውል የሚችል በናሽናል ሂስትሪ በምንለው ሀሳብ የተዋቀረ ታሪክ አልተዘጋጀም ነበረ። ብዙ ጊዜ የነበረው ምንድን ነው? ሲያስተምሩም የነበረው እኮ ከቴዎድሮስ የተክለጻሪው መኩሪያ መጽሐፎች ነበሩ ትምህርት መማሪያ ሲያገለግሉ የነበረው። ስለዚህ ናሽናል ሂስትሪ የምንለው ሀሳብ በዛን ጊዜ ገና አልመጣም ነበረ። መምጣት የሚጀምረው በኋላ ከታሪክ ዲፓርትመንት የታሪክ ትምህርት ክፍል በ1960ዎቹ በፈረንጆቹ መጀመሪያ ላይ 1962 አካባቢ መሰለኝ ሲመሰረት የታሪክ ዲፓርትመንት ሲመሰረት እንግዲህ ከአስር ዓመት በኋላ ማለት ነው ዩኒቨርሲቲ ከተቋቋመ ዩኒቨርሲቲ ኮሌጅ ሆኖ ከተቋቋመ 1950 ነው። እና እሱ ከመጣ በኋላ ነው እንግዲህ ናሽናል ሂስትሪ የምንለው መምጣት የሚጀምረው። እና ናሽናል ሂስትሪ የሚለው ሀሳብ እየመጣ በዛ መሰረት ታሪክን መጻፍ የሚጀምረው እና የዛ ሁሉ እንግዲህ ይሄ የፈረንጆች ተጽዕኖ ይንጸባረቃል በከሪክለሙ ላይም እና የኢትዮጵያ ታሪክን በዛ መሰረት ነው እንግዲህ የማንነት ጥያቄንም እዛ ላይ ብናመጣ ያኔ ይመስልሃል። የኔ ትችት በዛ ጊዜ ይመስለኛል ይሄ ኢትዮጵያዊ ማንነትና በጣም ትልቅ ፕራይድ የነበረው ትንሽ መፈረካከሽ ልበለው ወይም መጠየቅ የጀመረው በዛ ጊዜ ነው አይደለ? ይመናን በጣም ይመና ላይ በጣም ስላተኮርን ፈረንጅ ለመሆን በጣም ስላተኮርን ይመስለኛል መጠየቅ የሚጀምርበት ጊዜ አለ። ለምሳሌ ይሄ በጣም ኩሩ የነበረው የኢትዮጵያ ታሪክ በአድዋ ላይ ጠላትን አሸንፎ መመለስ የቻለ የኢትዮጵያ ሕዝብ በጣሊያን ሲያዝ ዋና ከተማው ሲወረስ ያ ሲቃጠል ንጉሠ ነገሥቱ ሲያገር ለቀው ሲወጡ የሀገሪቷን ልዩንን የሚለው አለ አይደለም? ኤክሰፕሽናል እኛ ከሌላው ዓለም የተለየንን ከአፍሪካ ብቻ እኮ አይደለም ከሌላው ዓለም ሁሉ የተለየንን ሁለተኛ ጽዮን እንደውም እውነተኛ ጽዮን እኛንን ምክንያቱም የጽላቱ መቀመጫ እኛንን የተለየንን የሚል ታሪክ ተፈጥሯል እዚህ ሀገር እና ያ ታሪክን ይመታዋል። ከሌላው አፍሪካ በምን ትለያላችሁ እናንተን ተሸንፋችኋል ተይዛችኋል የሚል ነገር አለ እና ባለፈው ጊዜ ያነሳ ነው ሀሳብ አለ ይሄ ብሔራዊ ሼም የምንለው የለም ናሽናል ሼም ብሔራዊ ህፍረት ማለት ነው ማፈር ማለት ነው በሽንፈቱ ያ የሚፈጥረው ነገር አለ እና መጠየቅም ይጀምራል በዛን ጊዜ ከጣሊያን መውጣት በኋላ ባሉ ኢትዮጵያኖች ኢንተሌክቹዋል በምንለው ለምን ተሸንፍን እንዴት ልንሸንፍ ቻለን ንጉሱ ለምን ሸሹ እኛ እንዴት እንሸንፋለን ለምንድን ነው የምንሸንፈው ያ የዛሬ 40 ዓመት ማሸነፍ የቻልነው
ያለውን ጥናት አሁን ለ40 አመት በኋላ ማሸነፍ አልቻለም የሚል ጥያቄዎች መነሳት ይጀምራሉ። በኋላ እነኛ ናቸው እየጋሉ ይሄዱና አነ ለምሳሌ በንጉሰ ነገስቱ ስርዓት ላይ ያሉ ተቃውሞ ይነሳል። በኋላ ወደ መፈንቅለ መንግስት ይሄዳል። ወደ መንግስት ነው መፈንቅለ መንግስት። በሌላ በኩል ደግሞ ምንድነው የተሻለ ነገር ሁለት ነገር ይመጣል። አንደኛው የሚያዋጣን የነበረው ምንድነው ወደ ባህላችን ብንመለስ ኖሮ ባህላችን አጥብቀን ብንይዝ ኖሮ እንደ ፈረንጆቹ እንሆናለን ብለን እንደነሱም መሆን ሳንችል መቅረብ ሳንችል የራሳችንንም አጥብቀን ማያስ ሳንችል በመሃል ስንዋልን ጣሊያን ይመጣል ያሸንፈናል። በድሮ በንቀጥል ኖሮ ልክ አጼ ምኒልክ እንዳደረጉት በግጥሳቸው ዘመናዊ ነገር ማስገባት ጀምረዋል። አብዛኛው መሳሪያዎቻቸው ዘመናዊ ነበሩ። ከውጭ ባገኙት መሳሪያ ነበር፣ ግን ባህል ጠንካራ መሰረት ነበረው። ስለዚህ በዛ ጠንካራ የባህል ታሪክ መሰረት ላይ ብንገነባ ኖሮ አንሸነፍም የሚል መደብ አለ። በሌላ በኩል ደግሞ የሚያዋጣን እንዳውም ጣሊያንም ያሳየን ከጣሊያንም ወረራ ያስተማረን ነገር ምንድነው ዘመናዊ መሆን አማራጭ የለው። አማራጭ የለው መዘመን ካልቻለን በተለይ ቴክኖሎጂ ላይ የሚሊተሪ ቴክኖሎጂ ሊሆን ይችላል፣ ቢሮክራሲ ላይ ሊሆን ይችላል፣ ኢኮኖሚ ላይ መዘመን ካልቻለን እንጠፋለን የሚል ነገር ይመጣል። ስለዚህ እንዳውም በጣም ፈጣን የሆነ መዘመንን ለማምጣት የሚደረግ ጥረት አለ። ስለዚህ የትምህርት ስርዓቱ ይለወጣል፣ ኢኮኖሚውን ለማዘመን ይሞከራል፣ መንገዶች ኮሚኒኬሽን ይሰራል። በዛ መሃል አደጋው ምንድን ነው የሚሆነው? የራስን ምን አይነት ዘመና የሚለው ነገር ነው። እና የምርሃቡን የመገልበጥ ነገር ይሆናል። እና ትልቁ ክርክር እንግዲህ በዛን ጊዜ ብዙ ሰዎች የተለያየ ሀሳብ እንደነበራቸው ቅድም ያልሽውን ጓለ ገብረው አንድስ ነው ያልሽ፣ እና በኋላም ደግሞ የፍቅር እስከ መቃብር ጸሐፊ አዲስ አለማየሁ ሁሉ ሰጀስት ያደረጉት ነገር አለ። አማራጭ ሊሆን የሚችለው ሁለቱንም ባህላችንንም የነሱንም ጥሩ ጥሩ ነገር ከውጭ ወስደን የራሳችንን ሳንረሳ በዛ ላይ የሚመሰረት የትምህርት ስርዓት መገንባት አለብን የሚል ክርክር ነበር። ግን በተግባር ላይ ያለው እንደዛ አይደለም። በተግባር ላይ ያለው ምንድን ነው? የምዕራቡን ዓለም የሚገለብጥ የትምህርት ስርዓት እንገነባለን። በዛ ላይ የሚመሰረት ኢንተሌክቹዋል ምሁር ነው የምንፈጥረው። በዛ ላይ የሚመሰረት ሀሳብ ነው የነሱ ምናብ ነው የምንፈጥረው። እና ያ እንግዲህ የራስን ወደ መናቅ ይሄዳል። የራስን ወደ መናቅ ይሄዳል። ቅድም ደብተራ ስትይ ብዙ ጊዜ ደብተራ ሲባል በጥላቻና በንቀት ነው። ግን በደብተራ ውስጥ ያለው እውቀት ቀላል አለም ሀገራዊ እውቀት፣ ሀገር በቀል እውቀት፣ ሃይማኖቱን እንኳን ትተን ይሄ የሜዲካል የሕክምና እውቀቱ ራሱ ቀላል ነገር አይደለም። የቤተክርስቲያን ትምህርት የምንለው ለምሳሌ ብዙ ጊዜ የቤተክርስቲያን ትምህርት ልክ የሃይማኖታዊ ትምህርት አድርገን ነው ምን አይደለም። ግን እና በጣም ሃይማኖታዊ ያልሆነ እንደውም አንዳንድ ጊዜ እኮ እግዚአብሔርን ሁሉ ክሪቲክ የሚያደርግ ትምህርቶችን ይማራል። ግጥሞቻቸውን ከዛ ቤተክርስቲያን የወጡ ሰዎች የነኝ ዘራጉዌል ግራጁዌት የምንላቸው የራጉዌል ዩኒቨርሲቲ ግራጁዌት የምንላቸው ነሩይ ሲ አንድ ቀን ብንሰራቸው በጣም ደስ ይለኛል። እነሱንም አስደናቂ ነው እና አስደናቂ ሀገር በቀል እውቀት ነበረ እዚህ ሀገር እና ያንን እያጠፋ የሚሄድ ነገር ነው የሚመጣው። እና መመርመር የሚችል የሀገራዊ እውቀቱ ላይ ተመስርቶ ዓለምን መመርመር የሚችል ምናብ መፍጠር የሚችል ትውልድ እናጣለን። ያም ይቀጥላል። በእርግጥ በአሁኑ ሰዓት ብደርግ ያንን ምዕራባዊ ማነት ሶሻሊስታዊ ነገር እይታ ምናብ ይዞ ይመጣል። አሁን ደግሞ ያለው የቅድም ያለው ልማት 70-30 ይመጣበታል። ቅርብ ቀን ፕሮፌሰር ጆን ማርካኪስን አግኝቼ እንደዚሁ ኢንተርቪው አድርጌያቸው ነበርና በነበርኩበት ዩኒቨርሲቲ አፍሪካን ስተዲስ አጥንቼ ወደ ኢትዮጵያ ስመጣ ኢትዮጵያ የመጡት እንደ ሁለተኛ ምርጫቸው ሆኖ ነው እንደተናገሩት ፖለቲካል ሳይንስ የትምህርት ክፍል ውስጥ እንዳስተምር ነበር የተመደብኩትና በዛ የትምህርት ስርዓት ውስጥ ስለ ኢትዮጵያ ምንም ነገር አልነበረም። ስለ ኢትዮጵያ እናስተምርም ነበርና እንደውም የዲፓርትመንቱን ኃላፊ ጠይቂያቸው ነበር ለምንድነው ስለ ኢትዮጵያ ማናስተምረው ብዬ ብለው የሚሉት ነገር አላቸው እና በዛን ጊዜ ክልክል ነው ብለውኝ ነበር ይላሉ። እና በጣም ይገርመኝ ተማሪዎቻቸው እነ ዋለልኝ መኮንን ስለነበሩ እንደውም ተማሪዎቼ የግራ አስተሳሰብ መጽሐፍትን እንዳነብ አደረጉኝ እና መልሰው እኔን አስተማሩኝ የሚሉት ነገር አላቸው። እና እንግዲህ ስናፈነግጥ ደግሞ የሄድንበት መንገድ አለ። ስለዚህ ኤልሲ ቀጤ ስ ልክ አይነሱም ብክነሽ ማዛ ይህን ማምጣት የፈለግኩት ምን አይነት ጅመና አሁን ጥሩ ቁልፍ ነገር ያመጣው ፕሮፌሰር ባህሩ ዘውዴም በፓዮኒር ኦፍ ቼንጅ ተነትነዋል። ምን አይነት ኢንቴሌክቹዋልስ ለምሳሌ ብርሃንና ሰላም ኢንቴሌክቹዋልስ ነበሩ እንዴ? ምን አይነት ጅመና ብለው የሚጠይቁ አይደለም። እንዴት ነው አውሮፓ ኳለች ልትጫነን አይገባም፣ ማንነታችን እኮ ጠንካራ ነው እና እንዴት ነው የሚሉ ከዚያ የሚቀጥለው ኢንተሌክቹዋል አለ የራጉዌል እንግዲህ ከዚያ በኋላ የመጡ ንጉሠ ነገሥቱን መሄድ የተቃወሙ እንደተታከለ ወልደ ሐዋርያት አይነት አለ። በስነ ጥበብ እንኳን እናገኘሁ እንግዳ አሉ ሁለቱንም የሚያስተናግዱ ንጉሠ ነገሥቱ ኮሚሽን እያደረጓቸው የሚሰሩ የፍትሐ ንጉሥ ያለ እና እነዚህ አይነት ኢንተሌክቹዋልስ ነበሩ ደግሞ የመጡ። አሁን ዩኒቨርሲቲው ከተቋቋመ በኋላ ይመስለኛል እንግዲህ የኔ አናሊሲስ ነው ይሄ ዩኒቨርሲቲው ከተቋቋመ በኋላ
እነኛ እኮ አማራጮች ነው የሚፈልጉት። የትኛው ነው ይሄኛው? እኛ እኮ ጥሩ ነገር ነው ይሄንንም ብንወስደው ያሉ ነው። ሁለቱም አይነት ብራንድ ኦፍ ኢንተሌክቹዋል ሳይሆን እዚህ ጋር ሲመጡ ግን በጣም የገፉት መሰለኝ። ይሄ ማንነት ጥያቄ ወደ ሌላ የተዘዋወረና ጥያቄ ላይ የገባ የማንነት ይሄ ፕራይድ ኩራ ምናምን ጀግንነት ምናምን የሚለው በጣም የተቀየረው ዩኒቨርሲቲው ከተቋቋመ በኋላ ይመስለኛል። እርግጥ እንዳልከው ንጉሠ ነገሥቱ በዚያ ጊዜ ምርጫ አልነበራቸው። መጀመን ነበረበት ሀገሩ። ለመጀመን ደግሞ ፈረኞች መምጣት ነበረባቸው። አስተማሪ የለም እንግዲህ ዘመናዊ ትምህርት የሚያስተምር ምርጫ አልነበረም። ግን ያ ቀጠለ ይመስለኛል። እንመጣበታለን እንትን እያለን የደርግም ጊዜ ሲመጣ አሁንም ያለበት ጊዜ ሲመጣ ምን አይነት ዘመና የሚባለው እያቆመ ከብርሃንና ሰላም ኢንቴሌክቹዋሎች በኋላ ከዚያ ከቀጠሉት በኋላ ቆመ። የቆመ ይመስለኝ ያ ጥያቄ ማለት ነው። እና እንዴት ነው ምዕራብ የምንከተለው የሆነ ይመስለኛል። አይመስልም ሽመልስ? ይቻላል። እንዳውም አንድ ምሁራንን ለሁለት ሲከፍል አንድ ምሁር ነው እንግዲህ ሲከፍል በአንድ በኩል ምን ይላል? ይሄ አንደኛው የምሁራን ክፍል የሜን ኦፍ ቶት ይላል። ሀሳብን የሚያመነጩ ሰዎች የሚላቸው አለ። የአይዲያ ስሚዝስ ኦፍ አይዲያስ ፈጣሪዎች፣ የሀሳብ ፈጣሪዎች አመንጮች የሚላቸው አለ። ሌላው ደግሞ የፕራክቲካል ሜን ይላቸዋል። መቀለርለ ስኪል ሆነው ቴክኖክራቲክ ስራ የሚሰሩ ሰዎች አሉ። እና የኢትዮጵያ የትምህርት ስርዓት እንዳውም ከቀዳማዊ ኃይለ ሥላሴ ጊዜ በፊትም ብናየው አንዳንድ ጊዜ በተወሰነ ደረጃ ደግሞ የቤተክርስቲያን ራሱ ስራ በቤተክርስቲያን ውስጥ ሲካሄድ የነበረው ትምህርትን ስንመለከት የአብነት ትምህርት ስናይ ብዙ ጊዜ ሀሳቡ ትኩረቱ ምን ነበር? ይህም ዘመናዊ ትምህርትም ከገባ በኋላ ትኩረቱ እነኝህ ሜን ኦፍ ቶት የምንላቸውን ሀሳብ አመንጭ ሰዎችን ለመፍጠር የታሰበ ሳይሆን በመንግስት ስራ ውስጥ ገብተው መንግስትን ስራ ሊያስኬዱ የሚችሉ ቢሮክራት ስኪል ቴክኖክራት መፍጠር ስራ ነበር። በዳግማዊ ምኒልክ፣ በአጼ ዮሐንስ፣ በአጼ ቴዎድሮስ ጊዜ ተርጓሚዎችን ከውጭ ጋር የሚያገናኙ ትርጉም ሰዎችን መንገድ ሊሰሩ የሚችሉ ሰዎች እነኝህን በማስተማር ነው እንጂ ይሄ የሰውን ጭንቅላት በመቅረጽ ሀሳብን ለመፍጠር መቻል አማራጭ ሀሳቦችን መንገዶችን መፍጠር በሚያስችል መንገድ ለማሰልጠን ትኩረት አድርጎ የሰራ የትምህርት ስርዓት አልነበረም። እና የሊበራል አርትስ ብዙ ጊዜ ትኩረት ሳይሰጠው የነበረ ነው በእነኝህ በስርዓቶቹ ማለት ነው። በእርግጥ እንዳውም አሁን እየባሰበት የመጣ ይመስለኛል። ምክንያቱም በኋላ ልናወራው እንችላለን። የወርልድ ባንክ ራሱ በአሁኑ ሰዓት ፈንድ ሲያደርግ እርዳታ ሲሰጥ ትኩረት የሚያደርገው ነገር ምንድን ነው? ታዳጊ ሀገሮች በተለይ ደግሞ በአፍሪካ ውስጥ ያሉ ታዳጊ ሀገሮች ኢንቨስት የሚያደርጉት ያለቻቸውን ትንሿን ገንዘባቸው ኢንቨስት ማድረግ ያለባቸው ቴክኖክራቲክ በሆነ ቮኬሽናል ሙያ በሆነ ትምህርት እንጂ ሊበራል ኤጁኬሽን ቅንጦት ነው የሚሉት እነሱ ያስፈልጋቸዋል። ይሄ ሀሳብ ስራ እነሱ ጋር ምን ይሰራል? እነሱ የሚያስፈልጋቸው መንገድ የሚሰሩ ህንፃ የሚሰሩ ቴክኖክራትስ ስኪል የሆኑ ሰዎች ነው የሚለው። እና በአንድ በኩል የሬሲዝም ነው ብዙ ጊዜ የሚቀርበው ምንድነው? ገንዘብ ስለሌለ ሞር ፕራክቲካል ፕራግማቲክ መሆን አለባችሁ ማለት እንደ አቅማችሁ ነው መኖር ያለባችሁ፣ እንደ አቅማችሁ ነው ፕላን ማድረግ ያለባችሁ የሚል ሰላማዊ የሆነ ምክንያት ይቀርባል። ሬሲስት ነው ግን ዘረኛ ነው። ምክንያቱም ለእናንተ የሚገባው ሊበራል ኤጁኬሽን የሀሳብ ስራ ሳይሆን እናንተ ያላችሁን ትንሿ ሪሶርስ ማጥፋት ያለባችሁ የቴክኒካል ቮኬሽናል በሆነው ጉዳይ ላይ ነው። ይሄ የወርልድ ባንክ ፖሊሲ ነው፣ አፍሪካ ውስጥ ተግባራዊ እንዲደረግ የሚጫን ሀሳብ ነው። እና 70-30 አንዳንድ ጊዜ ሳስበው ወደዚያ ይወስዳል። በእርግጥ በምዕራቡም ዓለም ሊበራል ኤጁኬሽን አደጋ ውስጥ እየገባ ነው። ካፒታሊስት ክላስ የሚመራመር ህዝብ አይፈልግም። ይህንን የጉልበት ስራውን የሚሰራ ፋብሪካ ውስጥ የሚሰራለትን በምዕራብ ዓለም ውስጥም አሜሪካም አውሮፓ ውስጥ የሚታየው እኮ ሊበራል ኤጁኬሽንን ገንዘብ እንዲያጣ ማድረግ ነው። በዛ ላይ ምርምር እንዳይካሄድ ማድረግ ነው። አንዳንዶቹንም እንዳውም ጭራሽ መዝጋት ነው። እና ዓለም አቀፋዊ ስፋት አለው፣ ግን በአፍሪካ ላይ ግን ይብሳል። እኛ አፍሪካኖች ለየት የሚያደርገ ምንድን ነው? የራሳችን ሀሳብ መፍጠር አለብን። የራሳችን አማራጭ መንገዶችን መፍጠር አለብን። ቲዮሪ ቢሆን ፍልስፍና ቢሆን በራሳችን መንገድ መሄድ የምንችልበትን መንገድ ነው ማሰብ ያለብን። አሁን እናንተ እሱ አያስፈልጋችሁ ምንም እየተባለ ያለው እና ያ ረጅም ታሪክ አለው ማለት ነው። በዚህ ሀገር የእኛስ ታሪክ አፈንጋጭ የሚል አይነት አካሄድ አለው። የዘርዓ ያዕቆብንና የወልደ ሕይወትን እንግዲህ የነበሩትን አንዳንድ ጥያቄ የሚያነሱ ሀሳብ ላይ የሚያተኩሩ ሰዎችን ይዘን የመጣንበት መንገድም አንዱ የሚዘጋ መሆኑን ማንሳቱ ጥሩ ነው። በጣም የት ሄደ እኮ ነው አሁን እሱ ወደኋላ ሄደን ስናስብ የዘመናዊ ትምህርት አጠፋው የት ገባ ያ ሁሉ እውቀት? እንግዲህ ያ የትልቅ የእውቀት ባህር ያለበት ሀገር ነው። በሁሉም የሀገሪቱ አካባቢዎች በእስልምና ኤሪያ ብንሄድ በሙስሊሙ አካባቢ ያለው የእውቀት ስፋት ቀላል አይደለም፣ ጥልቀቱ ቀላል አይደለም። በሰሜኑ ኢትዮጵያ ክፍል ደግሞ ይሄ ጁዶ ክርስቲያን የምንለው ከክርስትና ከአይሁድ እምነት ጋር ተዋቅሮ የተፈጠረ ጥንታዊ እውቀት አለ ከጥንት ከነበረው
ሌላውም የኢትዮጵያ ክፍል ይሄ ባህላዊ እንላለን አገር በቀል ውቀቶች ስር የሰደደ ታሪክ አላቸው የቆየ ታሪክ አላቸው እና የት ገቡ ነው አሁን እዚህ ደግሞ አፍሪካ ውስጥ በጥቁሩ ታሪክ ላይ የተሚያረገን እንቢየ ማለት ትልቅ ነገር ነው እዚህ እንደ ቃል ይወረወራል እንጂ ትልቅ ፍልስፍና ሊወጣ የሚችል ስራ ሐሳብ ይመስለኛልና ያ እንቢየ ማለት እኔም ራሴ አለኝ ማለት የራሴ አማራጮች አለኝ የራሴ ሐሳብ አለኝ የሚለው ታሪክ የት ገባ ነው እና ምናልባት አንዱ ሊሆን የሚችለው ምንድነው ይሄ ዘመናዊ ብለን የምናመጣው ትምህርት ከማዘመን ከማሰልጠን ይልቅ ምንድነው አጎደለብን ማሸይጠን ጥሩ ነገር ነው ራስን የመሳት የሌሎች ሰለባ የመሆን ነገር አለበት ይሄን ደግሞ በአሁኑ ሰዓት በደንብ እናያለን አሁን ያል የመጣው ትውልድ ሁሉንም አይደለም ትውልዱን ባንድ ላይ መውቀስ ሳይሆን ግን የሚታየ ግልጽ የሆነው ትሬንድ አካሄዱ ምንድነው በቃ መራቡን አለም ወደ ማምለክ ነው እና አንደኛው ምናጣው ነገር ለምሳሌ ካልቸራል ክሪቲክ አሁን ለምሳሌ ጆርናል ቢኖርን መድረኩሽ ቢኖር ኖሮ ይሄንን መራው ዓለም ምንለው እንዴት ነው ምንድነው ማድረግ ያለብን በቀዳማዊ ኃይለ ሥላሴ ጊዜ የነበረው አዲስ ሪፖርተር አለ አይደል ይሄ አሁን ሃይፈኔትድ ኢንተሌክቹዋል ይመረመራል ንቀበል አንቀበል ብንቀበልስ እንዴት አገን ንቀበል ወይስ ራሳችን አማራጭ አለ እንደዚህ አይነት ውይይት የሚያካሄድ መድረክ የለም በዩኒቨርሲቲ ውስጥ የለም ከዩኒቨርሲቲ ውጪ የለምና በዛ ክፍተት ውስጥ ነው እንግዲህ ይሄ ማምለክ የተጀመረው መራው ነገር ስማቸውን መቀየር ልጆች ቤተሰቦች የመንገዱን የሆቴሉን የምኑን ስም እንዳለ ምራባይ ማድረግ እና ፈረንጆች ብዙ እኔ ማቃቸው ሰዎች በጣም ያፍራሉ እንደዚህ አይነት ሀገር ነው ያላችሁ ባለፈው ጊዜ አንስተናል ኢምባራሲንግ ነው ማለት ኢትዮጵያ የአፍሪካ ኢምባራስመንት የአፍሪካ ማፈሪያ ሆናለች ሲል ያው ደህነቱን ነው ባንዶ ራቡን ነው ግን በሌላ በኩል ይሄ ልክ ነፃ ሀገር ነው ያልተያዘ ሀገር ነው ረጅም ታሪክ ያለው ሀገር ነው ለሁላችንም የኩራት ምንጭ ነው የምንለው ሀገር እዚህ ደግሞ ስንገባ በሙሉ የሚጽፈው ኒውዮርክ ኒውዮርክ እያለ ነው ኦስሎ ይላል ዴንቨር ይላል የመጣበት ሊሆን ይችላል ግን ከዴንቨር የበለጠ ስሜል ደንበጫ ሊልክ ይችላል ደንበጫ ይችላል አሁን ብዙ አማራጭ ይችላል ትልልቅ ሀሳቦች ሁሉ ይዛገር እና ያ ችግር አለ ይሄ ከማንነት ጥያቄ ጋር አብሮ ይያያዛል አዎ መታየት አለበት ቁልፍ ጥያቄ ነው ቅድም እኮ ማዛ ባመጣችሁ ሀሳብ ነው የራስ ያማራጭ አለኝ የሚለው ባህል የት እንደገባ የነዘራቁ ምን አነሳሽ ራስን ከቻለ ፍልስፍና ነው ምራቦቹ ዘራቁ የሚባል ሰው የለም እንዳውም ያ ሚሽነሪ ያንድ አውሮፓዊ ስራ ነው አውሮፓዊ ነው ይልተለ የናንተ አይደለም ማለት ነው ግን ይሄ በዛን ዘመን የራሱን አማራጭ የፈጠረ የራሱ መንገድ ያሰበ ሰው ኢትዮጵያዊ ነበርና እነሱ ነው እንግዲህ የት እንደገቡ መፈለግ ያለብን ምብራታ ብርተ እንግዲህ ያው ገልጸናል ለጀመናዊ ትምህርት አነሳሽ በሞላ ጎደል በፈረንጅኛ አወቃቀር ተዋቀረ ካልን የብዮች ምሁራንም ትችት አሁን ተቹት እንደ ብዮች ሳይሆን ብቻ የተወሰኑ ምሁራን ይተቻሉ ዘመናዊ ትምህርት እንደ ተከስተ ነጋሽ እንደ መሳይ ከበደ እስካሁን ድረስ ይተቻሉ ይሄ አሳሳቢ ጉዳይ ነው እና ብለዋል እና ቅድም ገልጸዋል ለምሳሌ በ1965 እንኳን ጓለ ገብረ ዮሐንስ የተከፍተኛ ትምህርት ጀይቤ በሚለው ሁለቱም ማደባለቅ አለብን ያም ጥሩ ነው የኛም ደሞ ጥሩ ነው በጣም ጥሩ ነው ነው ሁለቱም ማደባለቅ አለብን ብለዋል ያኛው ቀዳማዊ ኃይለ ሥላሴ የትምህርት ስርዓቱን እንኳን ሲያዋቅሩ ከጣላይን ከጣላት መውጣት በኋላ እንደ አማካሪ የተቀጠረው አሜሪካዊ ሰረኮመንድ ያደረጋቸው እንደ ሐሳብ የሰነዘራቸው ነገሮች ሁሉ ለአሁን ቀደም እነ ጓለ ገብረ ዮሐንስ እንደ አዲስ አለማየሁ ሲያስቡ የነበረው እና በራሳችሁ ላይ ተመስርታችሁ ብትቀርጹት ይሻላል የሚል የትምህርት ስርዓት ቀላል ነገር እኮ አይደለም ነፃ መሆን አለመሆን የሚወሰነው ከትምህርት ጋር በተገናኘ ነው ጣላት ያዘን አልያዘንም እንደው ዋናው ነገር እኮ ትምህርት ላይ ነው ብዙ ሀገሮች አሁን በጣላት ሳይያዙ ግን በትምህርት ስርዓታቸው አማካኝነት የተያዙ ሀገሮች አሉ አይ ቲንክ የኛ ሀገር አንዱ ይመስለኛል የትምህርት ስርዓታችን አሲዞናል አስማርኮናል ማለት ነው በጣላት ባንያዘ መሳይ ከበደ የሚለዋል ግን በዛው ከጓለ ገብረ ዮሐንስ ጋር ደግሞ ሻዎቹ የተማሪው ጋዜጣ እንዲህ ነው የሚለው ጋዜጣ ለምሳሌ ይሄንኑ ነገር ለምንድነው እንግሊዝኛ ጋዜጣ የሚኖርን በአማርኛ መጻፍ አለብን ብለው የተነሳሱበት ጊዜ ነበር ያ ላይ ለምሳሌ ኤዲቶሪያል ቡድኑ እነ ፕሮፌሰር ጌታቸው ኃይሌ ነበሩበት እነ ዶክተር ዮናስ አድማሱ ዶክተር አምሳሉ አክሊሉ አቶ ብርሃነ መስቀል ረዳ በኋላ ያፓ መሪ የነበረው እነሱ ሁሉ የነበሩበት ነገር ነበርና ነገሩ አሳሳቢነቱ ተነስተው ነበር ያንንም ቢሆን ግን ትምህርት ገበታው በሞላ ጎደል እንደሱ ቀጥሏል ቅድም እንዳልከው የፕሮፌሰር ባህሩ ዘውዴ ጻፈው ላይ ምን ይላል ንጉሻ ነገሽቱ ይሄ ካሪኩለሙ ሲመሰረት ካሪኩለሙ ችግር እንደነበረበት አውቀውት ነበርና ኢትዮጵያዊ ለማድረግ
ሞከረው ነበር እና ይቀድም ያልከው አሜሪካዊ ያመጡት እንደ አማካሪ አርገው አመጣውት ነበር እና ሹም የተወሰነ ሬኮመንዴሽን ሰጥቷቸው አልተሳካም ይላል። በኋላ ፍቅሩ ገብረ ኪዳን የሚባለው የታሪክ ተመራማሪ የኢትዮጵያ ጥናትና ምርምር ተቋምም ሲመሰረት ይሄንን አይነት ግብ እንዲያስገባ የተፈጠረ ነበር ይላል። ነገር ግን ብዙዎቻችን እንደምናውቀው ይላታቁት ይችላልላችሁ እንጃ ስለምሰራ ራሱ ጥናትና ምርምሩም ሲጀመር እንኳን የመጀመሪያው ኮንፈረንስ የተካሄደው ሮም ነበር። ያካሄዱትም ሰዎች ታዋቂ ተብለው በኢትዮጵያ ስታዲስ ማለት ነው ፈረንቾች ነበሩ እነ ሉዶልፍ እነ ኤንሪኮ ቼሩሊ አይነት ሰዎች ናቸው። ስለዚህ ሁም ከሽፎ ነበር ማለት ነው። ይሄን ቅድም ያልከውን አንተም አመጣመሻ ይከበደ ምን ይለዋል ጦር ሊገዣን ያልቻለው የዘመናዊ ትምህርት ግን በልዩ ልዩ አይነት የምዕራብ የውቀት ጦር ሊያሸንፈን ችሏል። ምንም እንኳንኛ ኢትዮጵያን ቅኛ ባለመገዣታችን ብንኮራ ይሄ ኩራት ግን የቅኛ ገዣች መርህ ባለው በቅኝ ገዣት የትምህርት አሸጣጥ ምክንያት ቅኝ ገዥቶናል ይላል። እና በእርግጥም የአፍሪካ የቅኛ ገዣች ተመክሮ ወይም ትምህርት ይሄ ደግሞ ማንነት ጥያቄ ላይ በጣም ቁልፍ ስለሆነ ነው የዲኮሎናይዜሽን ቲዮሪ የሚባለው አሁንም ድረስ በትምህርት መድረካችን ውስጥ አላስገባሉ ወይም ቅድም እንዳልከው የራሳችንን ሙቀት በደንብ አላቀን ነው። ስለዚህ ላለፉት 30 አመታት ቅድም የተነጋገርነው የደቡብ የግሎባል ሳውት ምሁራንም የሚከራከሩበትን ነገር አላስከተትንም። ይሄ በዘመናዊ የትምህርት ገበታ ላይ ምንም አይጠቃለል። እንግዲህ የዘመናዊ ትምህርት ገበታ እዚህ ላይ ይገኛል ነው እና ከዛም አልፎ ተርፎ ደግሞ የምዕራቡም ትምህርት ቢሆን ኃይለሥላሴ ዩኒቨርሲቲ ከተመሰረተበት ጊዜ ጀምሮ እስካሁን እንዴት ተራመደ የሚለውን የማይጠይቅ የትምህርት ገበታ ማለትም ቀደም ብለን ለምሳሌ የተነጋገርነው ኔሽን ናሽናሊዝም ብሔራዊ ማንነት ጥያቄ እንኳን ካለው ግሎባል ሙቭመንት ላይ የማያካትት የማይተነትን የትምህርት ገበታ ላይ ነው አይደለም? ማንን በዚች በዓለም አወቃቀር ውስጥ የት ናት ኢትዮጵያውን ቅድም ያልከው ነገሮች አሉ። ቦታችን የት ነው? እኛ ራሳችንን እንዴት ነው ከዚያ ውስጥ የምናወጣ ወይስ እንዴት ነው ኩራት የምናዳብረው እዚያ ውስጥ የሚለው ነገር ምንም ነገር ንግግርም የለም እንዲህ አይነት ነገር ላይ ወይም አንተችበትም። የምሁራኑ ግዴታ ይሄ ሲሆን ምሁራኑ እዚህ ላይ ይነጋገር። ስለዚህ ወይ የራሳችንን በደንብ አልተነተንም ወይም ደግሞ የምዕራቡን አላወቅነውም እና ይህንን ደግሞ ተማሪው ማቀው አስተማሪው ማቀው ምን በማስተምርበት በዩኒቨርሲቲ ኮሌጅ ለምሳሌ በዚህ ፕሮግራም ለምሳሌ ብዙ ሰዎች ተነጋግረናል። የተወሰኑ ሰዎች ለምሳሌ ይሄን ለውጥ ያመጡ በደቡብ ፍልስፍና ላይ በግሎባል ሳውስ በሚነለው እነ ፓርታ ቻተርጂ ማሙድ ማምዳኒ ፔሪ አንደርሰን እዚህ ፕሮግራም ላይ ገለጽናቸው እንኳን እነኚህ ትንሽ ናቸው አይደል? እነኚህን እንኳን ዩኒቨርሲቲ ያስተናግዳለ አሁን ባለውበት። ከዛ የሚብሰው ችግር ደግሞ የራሳችንን እንደላይን የሚያዳምጡ ሰዎች ብዙ ጊዜ ትኩረት እናደርግ የሚሰሙት የፈረንጆቹ ባለውና ወይም ደግሞ ከግሎባል ሳውዝ በአብዛኛው ከህንዶች በጣም በዛ የረቀቀ ስራ ስለሰሩ ማለት ነው። እነሱን ስራዎቻቸውን አለማወቅ ብቻ ሳይሆን የራሳችን እኮ አስተሳሰብ የፈጠሩ ሰዎች አሉ። የራሳቸው የሆነ ምናብ የነበራቸው ቅድም ጠቅሰሸዋል ማዛ ዘርያቆብ ብለናል። በሃያኛው ክፍለ ዘመን ውስጥ ደግሞ የመጡ ሰዎች ነበሩ። በጋዜጣ ላይ በመጻፍ ብቻ ሳይሆን መጻፍ የጻፉ ሰዎች አሉ። የነሱ ፍልስፍና ምን ነበር? የነሱ አሳሰብ ምን ነበር? ነጋድራስ ገብረዮት ነው። ነጋድራስ ገብረዮት አሁን ትልቅ አሳብ ነው። የራግዌል ግራጁዌት ምን ናቸው? እነሱ ራሱ ነው የቻለ አሳሰብ ነው። እና ወደኋላ ደግሞ በሄድን ጊዜ በተለያየ የኢትዮጵያ ህብረተሰብ ክፍሎች ውስጥ በእስልምና ማህበረሰብ ወይም ደግሞ በሌላ የኢትዮጵያ አካባቢ ሀገር በቀል የሆኑ ፈላስፎች አሉ። ድም ብለናል። እያንዳንዱ ህዝብ ማህበረሰብ ምሁር ነው። ሁሉም ማህበረሰብ እንደ ምሁር አክት አድርግም እንጂ ሁሉም ማህበረሰብ ምሁር ነው ይላል። እና በእያንዳንዱ ማህበረሰብ ውስጥ እንደዚህ አይነት አይናማ ሰዎች አሉ። ምንድን ባለ አራት አይናማ ባለ አሉ። ግን እነሱ እንዴት እንደሚያስቡ አሁን ደብተራ ብዙ ጊዜ በመጥፎ ስም ስለምናነሳው ነው እንጂ የእነሱ ሜዲካል ፊሎዞፊ አለ አይደለ? የህክምና ፍልስፍና ምንድን ነው? ስለ በሽታ ያላቸው፣ ስለ ህይወት፣ ስለ ሞት ያላቸው አስተሳሰብ አለ አይደለ? ስለ እድገት፣ ስለ ልማት፣ ስለ መከተም፣ ስለ ማረስ፣ ስለ ትዳር ያለው ዊዝደም አለ አይደል? ይሄ እንግዲህ 3-4 ሺህ ዓመት አለው የምንለው ሀገር ያን የፈጠረው ዊዝደም አለና ያ ዊዝደም ነው ይወራረሳል። በጽሁፍ መጥቷል፣ በአፍ ደግሞ መጥቷል እየተወራረሰ እናት ለልጅ አባት ለልጅ ያስተላልፋልና እነኛ ነገሮች ሁሉ አናቃቸው። ብዙዎቹ ያልተከሰናቸው የሉም አይደል? እኛ ስላልተከሰናቸው የሉም ማለት አይደለም። የለም ማለት አይደለም። ብዙ አሉና የሌሎችን ማለማው ብቻ ሳይ የራሳችንን ማለማው ምን ያላደጋ እንዳለው ነው የሚያሳዩና ብዙ ሰው ጥራብቲው የሚያገሩን ሰው አይጠራም።
አይደለም? ያው ማን ሰዓት ፈረንጆችን የማይጠራሰው የለም። አሁን በስፖርት ብትይ እንኳን የራሳችን በጣም ልዩ ጨዋታ የሚጫወቱ የእግር ኳስ ሰዎች አሉን አንጠራቸው። ስለውጮቹ ግን በደንብ እናቃለን። ጠፍቷል እንጂ ቡክ ምናምን ጠፍቶ የለ እንዴ? አይ የገና ጨዋታ ምናምን እነሱ ሁሉ የለም። ማዕከል የለንም። ለምሳሌ ሀገር በቀል እውቀት ማዕከል አልፈጠርንም። እውነት ነው። በሕክምናው ዓለም ለምሳሌ በኢትዮጵያ ሆስፒታሎች ውስጥ የሀገር በቀል ማዕከል መኖር አለበት። ብዙ ጊዜ በንቀት ነው የምናያቸው አይደል? ሰዎች እነሱ ምን ያውቃሉ ነው የምንለው። ግን ለምን አናቀራርበው? ለምን አብረው የሚሰሩበት መንገድ አናየ? ምክንያቱም እነዚህ ሰዎች የሺህ ዓመት እኮ እውቀት ነው ይዘው የመጡት። አንዳንድ ሰዎች ብታያቸው አያቴ ቅድመ አያቴ እያሉ ወደኋላ ይቀጥራሉ። እና ያ ይዞት የሚመጣ እውቀት አለ። እኛ ከአውሮፓ በመጣ ሐኪም አልታከመም ኢትዮጵያ ሕዝብ እስከ ቅርብ ጊዜ ከሆነ ተጀምረው በድንገተኛና በዳማከሴ ነው። እና ያ ራሱ የፈጠረው ትልቅ እውቀት አለ። እና ለምንድን ነው ልን ከእነሱ ማወቅ የማንፈልገው? ምክንያቱ ምንድን ነው? ትምህርት ወላለ የዘመናዊ ትምህርት የሌላውን ከግሎባል ኖርዝ ውጭ ያለውን ትምህርት ባህለ ስሙ ራሱ እኮ ስያሜ እኮ ይገልጸዋል። ባህለ ትራዲሽናል ይለዋል። ማለት ምንድን ነው? አነስተኛ ማለት ነው፣ ዝቅተኛ ማለት ነው። ስለዚህ እሱን ተዉት ነው፣ ወደ ዘመናዊ ነው። ሞደርኒቲ የሚባለው አሁን ብዙ ስናወራ የነበረው ሀሳቡ ምንድን ነው የሚጠነጠነው? በጣም ቀላል ከሆነ ወደ ውስብስብ ነው እየሄደ ያለው ዓለም። ስለዚህ ከሲምፕል ወደ ኮምፕሌክስ። ስለዚህ እናንተ ገና ሲምፕል ላይ ነው ያላችሁ። ወደ ኮምፕሌክሱ ማለት ወደ ምዕራቡ ኑ ነው የምንባለው። እና የራሳችን እንድንጥል የሚገፋፋ የትምህርት ስርዓት ነው። እና በዛ መሰረት ነው እንግዲህ የምንንቀው ሰውን ይሄ ባህላዊ እውቀት ባህላዊ እምነት እያለን የደብተራ የመን እውቀት እያለን የሼኮች እውቀት እያለን እንረሳቸዋል። በዛ ፋንታ የፕሮፌሰሩን የዶክተሩን እንላለን። አሁን በልብስም እንኳን አንዳንዴ ልብሱ ራሱ ልብስ ኢቨን ኢትዮጵያ እንግዲህ ኩሩ ሀገር ነው። አንዳንዴ እኮ ይገርመኛል እኔ ኩሩ ሀገር የምንለው ሀገር ልብሱ ራሱ እኮ የራሱን ባህላዊ ልብስ እኮ ያለብስ መሪዎቻችን ይለብሳሉ። የናይጀር መሪ እየጎትታል የሚሄድ ያንን ሰፊ ረዥም ልብስ ይጎትታሉ። ንጉሠ ነገሥቱ ያደረጉ ነበር። ንጉሠ ነገሥቱ እንዳ በኋላ ምዕራቡንና የሀገሩን ያቀናበራል። ለምሳሌ ካባና ኩታ አለ እና አትሊስት ሁለቱንም ለመያዝ የሞከረ ነው። አሁን ግን ሙሉ የእኛን ባህል ልበሱ ይሉናል፣ ግን አይለብሱትም። እነሱ ለምሳሌ ግን ናይጄሪያን ተመልከች። ለምሳሌ ግን ደግሞ ማንነት ስንል አሁን የማንነት ጥያቄ ስንነጋገር በልብስ ነው። በልብስ ግን በልብስ የምንወስነው ግን በተለያዩ ኦኬዥኖች በቴሌቪዥን በማሳየት ምናምን መስቀሎች ብቅ የሚሉ ግን እና ያ የሚያሳየን ስንት ነገር ያልጣል ነው። ብዙ ነገር የለም ማለት ብዙ ነው። በጣም አድማጮቻችን፣ የብሔራዊ ማንነት ጉዳይን በማንሳት ዛሬ ትምህርትና የብሔራዊ ማንነት በሚል ንዑስ ርዕስ የተጀመረው ውይይት በዚህ አያበቃም። ሳምንት በዚሁ በሁለተኛው ጠረጴዛ ተከታዩን ክፍል ይዘንላችሁ እንቀርባለን። ሸገር ካፌ፣ ሸገር ካፌ፣ ሸገር ካፌ። I'm not going to do it. I'm not going to do it.